መላ አካላችን በትምህርተ መስቀል አምሳል ናማተ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አባዊን ለዘአብጽሐነ እስከዛቲ ሰዓት ወእስከዛቲ ዕለት ለዚህ ሰዓትና ለዚህ ጊዜ ወዶ ፈቅዶ ያሰባሰበን በአይነ ህሊና መርቶ በእግሬ ህሊና እንድንጓዝ አቅጣጫ አሳይቶ ወደ ቅድስናው ቦታ የሰበሰበን አምላካችን ስሙ የተመሰገነ ይሁን። በመለኮቱ በቦታ ሁሉ በሞላ በቻይነቱ የሁላችን አባት በሚሆን በፈቃዱ የውስጥ ጭንቀታችን በሚያቀልል ከማዳኑ ኃይል በቀር ከፍቅሩ ዙፋን ስር ከሚፈልቁት ከርኅራኄው ከቸርነቱ ከይቅርታው በቀር የቁጣውን ጽናት የቅጣቱንም እሳት ሊቆጣጠራት የሚችል ፍጥረት በሌለ አንድ አምላክ እንጂ ሶስት አማልክት በማይባል በቅድስት ሥላሴ ስም ይህ ኋላኛ ነው ይህ ፊተኛ ነው በማይባል በምድርና በሰማይ በባህርና በቀላይ ለሚመሰገኑት ለቅድስት ሥላሴ ክብር ምስጋና ይግባ። ሥላሴን አመስግኑ። የሃይማኖታችን ሰሌዳ የእግዚአብሔር እናት የሰላማችን መሠዊያ ወርቅ የፀሐይ ጽድቃችን መገኛ ምስራቅ እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ምክንያታችን አስቤዛችን ሱፐርማርኬታችን ሕይወታችን ትዳራችን ማጠቃላይ የመኖራችን መስታወት እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ባለሟሎቹ መላእክት አገልጋዮቹ እንደ ክብራቸውና እንደ ጸጋቸው ይድረሳቸው። በቅድሚያ የተከበራችሁ ሊቃውንተ ቤተክርስቲያን አደራን የሰጣችሁ እግዚአብሔር ቤተክርስቲያኗን እጃችሁ ላይ ያስቀመጠ ከሚያስፈራውና ከሚያንቀጠቀጠው ከመቅደሱ ስር ከሚፈልቀው ጸበሉን ቀርተው ለኛ የሚሰጡን ወንጌሉን አንስተው የሚያስተምሩን ክቡራን ሰባክያነ ወንጌል ሊቃውንተ ቤተክርስቲያን በሃያሉ በእግዚአብሔር ፍጹም ሰላም ምእመናት ወምእመናት እንዲሁም ሕፃናትም ጭምር እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይመስገን። ትምህርቱን ክቡር መምህራችን በሚገባ እያስተማሩ ነበርና ወንጌል ለሰው ልጅ ጠቃሚ ስለሆነ ነው። ቤተክርስቲያናችን በየጊዜው ሰባካያንን መምራንን የጋበዙ የሚያስተምሩ እንጂ ቃሉ አንድ ነው። እኔም የማስተምርበት ርዕስ እሳቸው ቅድም የተነሱበትን ርዕስ አንስቼ ነው የማስተምረው። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 2 ላይ ቁጥር ከ8 ጀምሮ እስከ 10 ድረስ ባለው እሳቸው የተነሱ ቁጥር 11 ላይ ነው። ወሐለት ኖሎት በውስተ ውእቱ ብሔር ይተግሁ ወይሕልዉ ወይሐቅሙ መራዕሆሙ ሌሊተ በበብሬቶሙ ወናሁ ቆመ መልአከ እግዚአብሔር አቤሆሙ ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ ወፈሩ አብየ ፍራተ ወይቤሉ መልአክ ይትፍርሁ እስመ ናሁ ተወልደ ለክሙ ዮም መድን ዘውቱ ክርስቶስ ቡሩክ በሀገረ ዳዊት። እዚህ ላይ ነው እሳቸው የተነሱት። ወሐለወት ኖሎት በውስተ ውእቱ ብሔር፣ በዚያን ሀገር ተግተው የሚጠብቁ ጠባቆች ነበሩ፣ እረኛ ነበሩ፣ ሌሊቱንም ቀኑንም የሚጠብቁ ማለት ነው። እረኛ ነው። ቅድም መምህራችን እንዳስተማሩት በረት የሚባል አለ። በዚህ
ገጠሯ ክፍል ስትሄዱ ካውቶች የሚታገቱበት ካውቶች የሚኖርበት የሚያድሩበት በረት የሚባል አለ። ሰፊ ቦታ ሆኖ እጥር ታጥሮለት ሌባ እንዳይገባ የሚቀአውሬ እንዳይበላቸው በጥንቃቄ ሁኔታ በረቱ ተሰርቶ እረኛ ይኖራቸዋል። የእረኛ ማደሪያም አለ። ታዲያ በዚህ በገሊላ ምድር ላይ ክርስቶስ በተወለደበት ወቅት እረኞች የሚጠብቁበት ቤት ነው። ሌላ ቤት አልነበራቸው። ማርያምም ሌላ ቤት አልነበራትም። ክርስቶስም አስቀድሞ ወደዚህ ምድር ሲመጣ እወለድበታለሁ ብሎ የሰራው ቤት የለም። ታዲያ ሊቀበላቸው አልቻለም ማለት ወደ ነገስታቱ ቢመለከቱም እነ ሄሮድስ እንዲሰደዱ እንዲሞት ፈለጉ። ወደ ካህናቱ ቢፈልጉም ሐናና ቀያፋ አላስጠጉትም። ታዲያ የሚጠጋበት ቦታ የት ነበር ካላችሁኝ ከእንስሳቶቹ ጋር ነበር። ዓለም ያልተቀበለችው እግዚአብሔርን እኛ ልትቀበለን አትችልም። ታዲያ በዚህ ምድር ላይ በሚጠብቁበት ወቅት ቀዳማ ያካች፣ ካና ያካች፣ ሳልሳ ያካች፣ ራያ ያካች። ካና ያካች ማለት አራት ሰዓት ነው። አራቱ ሰዓት ሲከፈል ከአራት 12 ይሆናል። አራቱን ተከፋፍለው በሚጠብቁበት በአራተኛው ኬክሮስ ወይም በአራተኛው አካች ከ18 ኬክሮስ ላይ ክርስቶስ የተወለደበት ነው። ከሌሊቱ 10 ሰዓት ማለት ነው። በዚህ ጊዜ መላእክት ሲወጡ ሲወርዱ ሎሎት ከመላእክት ከሎሎት ጋር ከጠባቂዎች ጋር አንድ ሲያመሰግኑ ስብሐት ለእግዚአብሔር በሰማያት ወሰላም በምድር እነሆ ስብሐት ለእግዚአብሔር በሰማያት በሰማይ ምስጋና ተደረገ ወሰላም በምድር እርቅ ተወጠነ። ስብሐት ለእግዚአብሔር በሰማያት አምላክ ሰው ሆነ ወሰላም በምድር ሰው አምላክ ሆነ። ስምረቱ ለሰው ግዛሩ መንፈስ ቅዱስ ይሰጠው ዘንድ። ይሄ ማለት የሰው ግዛሩ መንፈስ ቅዱስ ይሰጠ ዘንድ ግዛት ማለት ነው። የሰው ልጅ የሚጸልየው ጸሎት አያርግም፣ የሚመጸውተው ምጽዋት አያርግም። አጠቃላይ በምድር ላይ በጎ አደረግን ቢሉ አያርግም። ለምሳሌ እነ ሙሴ ባህር ከፍለው አሻገሩ። እነ ኢያሱ ፀሐይን አቆሙ፣ በረድ አዘነቡ። እነ ኤልያስ 3 ዓመት ከመንፈቅ ሰማይን ዘጉ፣ የእሳት ሰረገላ ሰርተው ወደ ሰማይ ቢነጠቁ ገነት ልትከፈት አልቻለችም። የሰው ልጅ ድነት አለመጣ። የሰው ግዛኑ መንፈስ ቅዱስ ማለት የሰው ግዛኑ መንፈስ ቅዱስ በምድር ርቀት ተወጠነ። መላእክትም የሰውን ጸሎት አይወጡም፣ አይወርዱም፣ አያሳርፉም ነበር። በክርስቶስ ልደት ግን ርቀት ተወጠነ፣ ሰላም ተሰበከ፣ ሰላም ሆነ። በምን ምክንያት ካላችሁ የሰው ልጅ በሰራው ኃጢአት ምክንያት ከዚህ በኋላ ነው እንግዲህ ይህ እንደዚህ ሆነ። የወመሃደ መሬተ ኮኑ መላእክት ወሰብ ከመይሰብሁም ሆነ ክርስቶስ በቃለ አሜን ብሎ ቅዱስ ያሬድ መስሎታል። ኮኑ መላእክት ወሰብ ሰውና መላእክት አንድ ሆኑ። ከመይሰብሁም ሆነ ክርስቶስ በቃለ አሜን በአንዲት ምስጋና በአንዲት ቃል በአንዲት ንግግር እግዚአብሔርን ያመሰግኑት ዘንድ በአንድ ተገናኟል። አያችሁ፣ መላእክትና ሰው አንድ የሆነበት ነው። የሰው ልጅ መላእክት ከህብረት ጋር ተለይቶ የነበረበት ዓለም ላይ ኖር ነው። እመቤታችን ቅድስት ድንግል ማርያም ዛሬ ምክንያተ ድነት የሆነችን የተሰበሰብንባት አምላክ ወላዲተ አምላክ በየቤታችን የምትመጣው ሐሳባችን የምትረዳው የልመና መልኮዛችን ድንግል ማርያም በዚያ በረት ምንም ሳይኖራት ክርስቶስን መውለድ ጀመረች። ናዝሬት የምትባል ከተማ የወንበዴዎች መቅጫ፣ ወጣቶቹ አልፈው የማይሄዱበት፣ ጎልማሶቹ በዚያ ሰፈር የማይሄዱበት የተረገመች ከተማ፣ የተረገመች ቦታ የምትባል ጥቂት ከተማ ነበረች። ሊቃውንቱ እንዲሁም ናዝሬትም ገሊላ ትንስ አጸደ ወበጸጋ ትፍንያል ፍልፋለ ይላሉ ሊቃውንቱ። ናዝሬት ከገሊላ ታንሳለች። በምን ካላችሁኝ በስልጣኔ በጸጋ ትበልጣለች። ክርስቶስ ተወለደባት።
ከተናቀ ቦታ ከተናቀ ነገር እግዚአብሔር ይገኛል። የተከበራችሁ እግዚአብሔር ቤተሰቦች ለእግዚአብሔር ምን የተለየ ቦታ ቢኖር የተለየ ቤላ ቤት እኮ አለ። የተለየ የተጣለለ ፎቅ ቤት አለ እኮ። እና እግዚአብሔር ይገባበት ይመስላችኋል? የለም። ክርስቶስ ሲመጣ ወደ ቤተ መንግስቱ ማል ሄደም አያችሁት? ቀደም እንዳልኳችሁ እነ ሄሮድስ ናቸው። ሄሮድስ ለመግደል ከሰይጣን ጋር ሆኖ እሱን ለማጥፋት ዘወትር ሲመላለስበት የነበረ ሄሮድስ ለማጥፋት ነበር። ወደ ቤተ መቅደሱ ወደ ሰሎሞን ወደ ሰራው ቤተ መቅደስ ሊጓዝ ቢል ሐና ቀያፋ አሉ። ዛሬ ክርስቶስን የሚያሳድዱ ዓለም ብዙ ናቸው። ግማሾቹ በመንገድ ላይ ሆነው ወይ አላመኑበት ወይ ክርስቶስ ምን እንደሆነ አላወቁ፣ ዝም ብለው ይለፈልፋሉ። ክርስቶስ ክርስቶስ ብሎ አጋንንት በስሜ ያወጣሉ። ስሜን ኢየሱስ ኢየሱስ ይሉኛል፣ ነገር ግን ያኔ የመጨረሻው ጊዜ አላውቃችሁም እላቸዋለሁ ነው ያለ። ሰው በመኖር ነው፣ ክርስትና በመተርጎም ነው። ታዲያ ወቆመ መልአክ እግዚአብሔር አብሆሙ አለና የእግዚአብሔር መልአክ በተገባቸው በቆመ ጊዜ እንደ መስቀል መብራት አልፎ ቦግ እያለ በራ። የመላእክት ብርሃናቸው ታላቁ መልአክ ቅዱስ ገብርኤል እኮ ነው የማይለይ። ከመስራት አንስቶ እስከ መወለዱ ድረስ ያልተለየ ታላቁ መልአክ እኔና እናንተ እዚህ የምንማጸንበት መልአክ ነው። አልፎ እንደ መስቀል መብራት ብርሃኑ ቦግ አለ። የጨለመውን በጥላቻ በመከራ በአጋንንት በተለያየ መልኩ የጨለማባችሁን በትዳራችሁ በሕይወታችሁ መልአኩ ያብራላችሁ። የእግዚአብሔር ቤተሰቦች ከዚህ በኋላ ነው ያኔ የሚወለድበት አጦ ሊቃውንቱ ሰሞኑን ዚቁም ዝማሬውም ስለ ልደት ነው የሚናገረው። ለክ ይባላል፣ በቤተ ክርስቲያናችን ለክ ይባላል። የምትን ወጣብ ለለተውን ሞቆጽ ለበለሰውን ብሎ እንዲሁም ቅዱስ ያሬድ ወስዶታል። በቅጠል ተቀለለችው የሚለብሰው ልብስ አጥቶ። አሁን ዛሬ እኮ ልጅ ለመውለድ እናንተም ስታስቡ ገና ከመመካከራችሁ ከባልና ሚስት መመካከር ሲመካከሩ ልብሱ ይዘጋጃል። ለምን ወልደው ልጅ ተብሎ ይዘጋጃል። ቤት ራሱ አይ ከዚህ ቤትማ ነው ያልወልድም። የሞቀ የደመቀ አልጋው ተቀይሮ ራስጌው መስታወቱ በቃ ሶስት አይነት አራት አይነት የሚያሳይ ምንጣፍ ተደርጎ እዚያ ላይ ለመወልድ ነው እንትን። ድንግል ማርያም የለም። ሰማያትን በፀሐይ በከዋክብት በጨረቃ ያስዋበ እግዚአብሔር ምድርን ባይናቁ በእጽዋት በሰው በእንስሳት በአራዊት በየብስ በማናቸውም ነገር ያሸበረቀ እግዚአብሔር የሚለብሰው ልብስ አጥቶ ቅጠል ለበሰ። ይህ ቅጠል የለበሰበት ምክንያት ምንድን ነው ካላችሁ፣ ምክንያቱ ወደ ብሉይ ኪዳን ሲሄድ ያኔ ዕፀ በለስን በልተው አዳምና ሔዋን የሚለብሱት ጸጋቸው ሲገፈፍ የሚለብሱት ልብስ በለስ ነበር የለበሱት። በለስ ለበሱ። አዳም አዳም አይቴሃሎከ ወዴት አለህ ብሎ በጠራው ጊዜ ዝም አለ። እግዚአብሔር አዳም እግዚአብሔር አንተንም ፈራው የለበስኩትን ቅጠልም አፈረው ብሎ ወደ ምድር ሲወርድ የለበሳትን ቅጠል ክርስቶስ ወደዚህ ምድር መጥቶ ቅጠል ለበሰ። እግዚአብሔር እንዴት እንደሚወደን እንዴት እንደሚያከብረን እንዴት እንደሚወደን እግዚአብሔር እኮ ከሰው ነው የተወለደ። ከምን ነው የተወለደ? ከሰው ነው የተወለደ። አባ ጽጌ ድንግል የሚባሉ ሊቅ ሲናገሩ በዚህ ማኅሌተ ጽጌ የሚባል አለ። ወደ 150 ድርሰቶች ናቸው። አምስት አምስት ቅኝቶች ናቸው ያሉ። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ። ዝንቱ መስቀል በሉ እስቲ ግዙንም ተለማመዱት። ዝንቱ መስቀል በሉ። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ። መንበረ ነበልባል ዘኪሩቤል አምሳለ ስምኪ ድንግል ርባ ወያት ወገጽ። ይህ መስቀል ይህ ነበልባል የሆነ መስቀል የኪሩቤል ጓደኛው ነው። ልብ ብላችሁ አዳምጡ። የኪሩቤል ጓደኛው ነው። አምሳለ ስምኪ ድንግል በስምም ደግሞ ከድንግል ጋር አንድ ነው።
ርባውያት ወገጽ በገጽም በፊደልም እኩል ነው አለ። ለምሳሌ ኪሩቤል የሚለው ፊደል አራት ነው። ስንት ነው? አራት ነው። ማርያም የሚለው ፊደልም አራት ነው። ድንግል የሚለው ፊደል አራት ነው። ኪሩቤል የሚለው ፊደል አራት ነው። መስቀል የሚለው ፊደል አራት ነው። በስም በፊደል አራት ነው አለ ሊቁ። ከዚህ በኋላ ደግሞ ነገር ግን ኪሩቤል ስላሴን ይሸከማቸዋል። ቅዱስ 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 እያሉ ያመሰግናሉ። በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ በአመተ ሞተ ኦዝያን ሪክሙ ለንጉስ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እያሉ እንዳመሰገኑት ያክል በክልኤ ከድኑ ገጾሙ ወበክልኤ ከድኑ እግሮሙ በክልኤ ከድኑ እግሮሙ ወበክልኤ ከድኑ በክልኤ ይሰሩ አንጻረ ህውረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉ ሰማያት ወምድረ ቅድሳተ ስብሐት ይከብሎ። ይህንን ቅዱስ ነቢዩ ኢሳያስ የተመለከተው ነው ሲያመሰግኑት የነበረው። ማናቸው እንዲያሉ የሚያመሰግኑ? ኪሩቤል ናቸው። ኪሩቤልም የስላሴን ዙፋን ተሸከሙ። መስቀል ደግሞ ከስድስት ሰዓት አንስቶ እስከ ዘጠኝ ሰዓት ተሸክሞታል። ማንን ተሸክሞት? ክርስቶስ ሲሰቀል ከስንት ሰዓት አንስቶ? ከስድስት ሰዓት አንስቶ እስከ ዘጠኝ ሰዓት ተሸክሟል። ድንግል ማርያም ደግሞ አሉ ሊቁ ከዘጠኝ ወር ከአምስት ቀን በማኅፀኗ ተሸክመዋለች አለና ሊቁ ምን አሉ? ነገር ግን ኪሩቤልም ቢሸከሙት መላእክትን አልሆነም፣ እንጨትም ቢሸከመው እንጨት አልሆነም። ድንግል ማርያም ስለተሸከመችው ምን ሆነ? ሰው ሆነ። አያችሁ፣ ረቂቅ ትምህርቴ ነው። ሰው ሆነ። እንዴት አድርጎ እንደሚወደን እንዴት አድርጎ እንደሚያፈቅረን ስነ ፍጥረት ከ22ቱ ስነ ፍጥረት የመረጠ ማን ነው ካላችሁ፣ ሰውን ነው። ሰማይ የተፈጠረ ለሰው ነው። ምድር የተፈጠረ ለሰው ነው። እጽዋት የተፈጠረ ለሰው ነው። እንዴ ሰው ባይኖር እኮ ዛሬ ጦርነት ይኖር ነበር? ምዕመናን፣ እንዴ ሰው ስላለ እኮ ነው። ጦርነትም ያለ ሰው ስላለ ነው። ሰይጣንም ያለ ሰው ስላለ ነው። ልንገራችሁ፣ ለሰው እኮ ነው ይህ ሁሉ ያለው ነገር። ርብሻው ሰው ነው። ትልቁ ነገር የሚሰራው ፍልስፍና በሩት ሳይንስ፣ ሕክምና በሩት የፈለገው ፕላኔት ተመራማሪ ለማን ነው ካለች፣ ለሰው ነው። ሰው ትልቅ ዋጋ አለው። ለዚህ ነው ክርስቶስ ሰው የሆነ። ተወልደ በአምሳሊከ ከመሄድከ በአምሳሊሁ ማለት በአርአያ በአምሳሉ ንግበር ሰብአ በአርአያ ነው አምሳሊነ ብለው ስላሴ የፈጠሩ። ከመይለድከ በአምሳሊሁ ማለት አዳም ደግሞ ራሱ አስመስሎ ፈጠረህ። ዝቅ አለና ደግሞ እግዚአብሔር አቃቢ ሥራይ ውእቱ በመለኮቱ፣ እግዚአብሔር በመለኮቱ መድኃኒት ቀማሚ ነው። እግዚአብሔር አቃቢ ሥራይ ውእቱ በመለኮቱ ወፈውሰ ድውያን በትፍሲቱ፣ በሥጋው ደግሞ የተቀመመ መድኃኒት ነው። አቃቢ ሥራይ መጽአም ሰማየ ሰማያት ወይጸፋ ውስጥ ተረክበት በቤተ ዳዊት፣ መድኃኒት ቀማሚው ከሰማይ ሰማያት መጣ። የምትቀመምበት እንጨት ድንግል ማርያም ከዳዊት አብራክ ተገኘ ይቻለ። አያችሁ፣ ይህ ነው ሚስጢሩ። መጽሐፈ ልደቱ ለዚነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ አብርሃም ወለዶ ለይስሐቅ፣ ወይስሐቅን ወለዶ ለያዕቆብ፣ ወያዕቆብን ወለዶ ይሁዳ እያለ እስከ 42 ትውልዱ ድረስ ይሄድና ድንግል ማርያም እንደሚያነሳ ከድንግል ማርያም መድኃኒቱ ተቀመመ። ከእንጨት የተባለች ንጽሕት እንጨት ድንግል ማርያም ናት። ከድንግል ማርያም ነው የነሳው። እኛ ድንግል ማርያምን ታማልደናለች። ድንግል ማርያም እናታችን ናት። ድንግል ማርያም ምክንያተ ልደት ናት። ምክንያተ ልደት ወይንም ደግሞ ምክንያተ ምሕረት፣ ምክንያተ ገነት ናት የምንለው በምን ምክንያት ነው ካላችሁ፣ ወይ ከእሷ የነሳው ሥጋ ነው። እንዴ አንዳንድ ሰዎች እንዴ ክርስቶስን እኮ እንዲሁም ይገርማቸዋል። ምን በለው ምን ጠጣው፣ ሥጋ እኮ ከእሷ የነሳ ነው። እንዴ እኔ ድንግል ማርያምን ማየት ነው ያስፈልጋል። የዮሐንስን ወንጌል ካነበብኩት ስለ ድንግል ማርያም ስለ ሥጋው ነው ሲነገር፣ የድንግል ማርያም ሥጋ እኮ ነው። ለዚህ ነው ሰው የሆነ። ክርስቶስ ከመላእክት እኛ እንበልጣለን። እንዴ መላእክት ስንት ክንፍ ነው ያላቸው? መላእክት ስድስት ክንፍ ነው በመጽሐፍ ላይ የተጻፈ። እና አቡነ ዘርዐቡሩክ እኮ 12 ክንፍ ተሰጥቷቸዋል። አታውቁም እንዴ? ከሰው የበለጠ ከመላእክት የበለጠ ጸጋ ተሰጥቶናል። ለዚህ ነው እኛ ወደዚህ ምድር መጥቶ እግዚአብሔር ለእኛ በቅጠል የተጠቀለለው ሰማያትን ያስዋበ እግዚአብሔር። አያችሁ፣ ድንግል ማርያም በዚህ ዓለም ስትኖር በሙዚየም የተቀመጠ ወርቅ የላት። ልንገራችሁ፣
በምን የተቀመጠ? በሙዚየም የተቀመጠ። ትልቅ ቤተ መንግስትም የላት። ተሰደደች፣ ተራበች፣ ተጠማች፣ ተሰቃየች ነው። ስለዚህ አንዳንድ ችግሮች ቢመጡ መቋቋም ያስፈልጋል ማለት ነው። ራቡን ክርስቶስ ተራበ፣ ተሰደደ። እንዴ ተራበ እኮ ተራብኩ ብሎ ጽፏል እኮ ራሱ ተናግሯል እኮ የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ እኮ ወብዝ ወሰዶ መንፈስ ገዳመ ለእግዚ ኢየሱስ ከመይት መከር ሕማመ ዲያብሎስ ወጾመ 40 መዓልተ ወ40 ሌሊት 40 ሌሊት 40 ተራበ ተጠማ ተራበ ተጠማ። እንዴ የተራበ አምላክ እኛ ብንራባ ምን ችግር አለ? የተሰደደ አምላክ እኛ ብንሰደድ ለኛ ሞገስ ነው። ይህ ሁሉ የሰጠን ነው። ስለዚህ ድንግል ማርያም ለኛ የሰጠችን ጸጋ ብዙ ነው። በዚህ ምድር ላይ ብዙ ሴቶች ነበሩ፣ ነገር ግን እሷን የመሰሉ አልተገኙ። በዚህ ምድር ብዙ ጉልማሶች ነበሩ፣ የገሊላ ሴቶች መልካቸው የሚያማረ እስክታ የሚወርዱበት አንገታቸው የፈረጠመ ነበረ። ክርስቶስ በዚህ አልተገኘም። ክርስቶስ የተገኘ በ15 ዓመት ብላቴና በድንግል ማርያም ነው። በድንግል ማርያም ነው። እናትና አባቷ በልመና የተገኘች እናትና አባቷ መሶበ ወርቅ ስፌ ያሏት ወንድ ብንወልድ ቤተ መቅደስ ያገልግል፣ ቤተ መቅደስ ያጽዳ፣ ማይጠንት ይጠን፣ ሴት መቅጃ ይዛ መሶበ ወርቅ ሰፍታ ለቤተ እግዚአብሔር ትሄድ እኮ ነው ያለ። እስቲ ልንገራችሁ ምእመናን፣ እናንተ አሁን የሶስት ዓመት ህፃን እዚህ ቤተ ክርስቲያን አመጣችሁ ስጡ ብትባሉ አሁን ሁሉ ትሰጣላችሁ እንዴ? የአስር ዓመት ልጅ እንኳን እዚህ ቤተ ክርስቲያን ሲጠፋል እንዴት ነው የምንሆነው? እያለቀስ ድንግል ማርያም እኮ እናቷ ሐና እኮ የሰጠቻት ወደ ቤተ መቅደስ በሶስት ዓመቷ ነው። ሰውነቷ የሰወት ሳይዘም ዘመድ ሳያውቅ አፋህን ሳይወድ ወደ ቤተ እግዚአብሔር ትግባ ብለው ወስዶ አስገቧት። ይህ እኮ ነው ድንግል ማርያም ከመላእክት ጋር ተጫወተች። ከመላእክት ጋር ጓደኞቿ መላእክት ያጫውቷት መላእክት ኋላ የወለደችውን ክርስቶስን እኮ ነው። ሰው ማንም ሰው ንጉሥ ወለደ ተብሎ እናደንቀዋለን። ነገስታት ተወለደ ብለን እናደንቀዋለን። መኳንንት ወለዱ ብለን እናደንቃቸዋለን። ሴቶችን የምናደንቃቸው ጽኒት፣ ንጽሕት፣ ክብርት፣ ልዩ ስንል ጽኒት ማለት ሴቶች ቢጸኑ ከሴቶች ቢጸኑ ከተፈቱ አይጸኑ ማለት ከሌላ ከዝሙት ከተለያየ ነገር ቢጸኑ አይጸኑም። ልዩ ማለት ደግሞ ሴቶች ልዩ የምንላቸው ነገስታት፣ መኳንንት፣ ጳጳሳት፣ ኤጲስቆጶሳት፣ ካህናት፣ ዲያቆናትን ወለዱ ብለን ነው። እሷን ግን የምንወዳት የምናከብራት እማምላክ እመብርሃን ብለን ነው የምንወዳት። ድንግል ማርያምን እማምላክ ማለት አምላክን የወለደችልን፣ እመብርሃን ብለን የብርሃን እናቱ ብርሃን ዓለም ብርሃን የተባለ ወልድን የወለደችልን ስለሆነ ነው። ድንግል ማርያም በዚህ ወቅት በዚያ እንደምታውቁት የሰሞኑ ንፋስ ከባድ ነው። ምክንያቱም የጥቅምት የትሳስ ኮከብ ብርድን የተጨመቀ ነው የሚለው ራሱን የቻለ ወይም አብረቃው ሻር መርሃውር የሚባል ትምህርት አለ። በዚያ ላይ አዝሎ ነው ነጠብጣቦች ያሉበት የሚወጣው ኮከብ ከብርድ ጋር ከቅዝቃዜ ጋር የተደባለቀ የተዋሃደ ስለሆነ በዚህ ወቅት እንደምታውቁት ብርዱ ከባድ ነው። ድንግል ማርያም ምንም ሳይለብስ በብርዱ በበረቶች መጠቃት ጀመረ። ነገር ግን ሰው ስለሌለ የአህዮች እስትንፋስ፣ የበጎች እስትንፋስ፣ የላሞች እስትንፋስ ማሟሟቅ ጀመረ። ከሰው ይልቅ እንስሳቶች ተቻሉ። እምሰብእ ኢየሱስ እንስሳ ብሎ ቅዱስ ዮሐንስ አፈወርቅ ወስዶታል። እንስሳቶቹ ተሻሉ። እንስሳትን ምን አደረገ ማለት ነው? ከእንስሳት ጋር የሚጫወት በእንስሳት እስትንፋስ በእንስሳቶች ሙቀት የሚሞቅ ሆነ። በዚህም ነው እንግዲህ ድንግል ማርያም የነገረ ድነቱ እግዚአብሔርን የወለደ ሰማያትን ያስዋበ ሰዶምና ገሞራን ያቃጠለ ማያ አይህን በምድር ሰባ መስኮቶችን በሰማይ ሰባት መስኮቶችን ከፍቶ የነፍር እሳት አንድዶ ዓለምን ያጠፋ ሰዶምና ገሞራን ያቃጠለ
የኢያሪኮን ግንብ ያፈረሰ ይህ አምላክ በጠባብ ተወስኖ ሰው ሆነ። ይህ አምላክ ነው ምን በላው? ይህን አምላክ ነው ምን ተጠጣው? አገልግሎቱ የማያልቅ ዘላለማዊ የሆነ እግዚአብሔር የሆነ የዘመኑ መድኃኒት እንደምታውቁት አገልግሎቱ ያልቃል። ምን ያልቃል? ኤክስፓየርድ ተብሎ የሚጻፍ አለ ራሱን ይቻለ። እስከዚህ ድረስ ካልሆነ አገልግሎቱ ያልፋል። ለሽማግሌ እድሜው ተለክቶ ነው ስንት አመቱ ነው ተብሎ ነው መድኃኒት ራሱ የሚሰጠው። የኛ ግን ለሀብታም ሀብታሞቹ ውጭ ሀገር ወይም ሌላም ሊያስመጡ ይችላል። ህክምናም ዶክተርም ቀጥረው ምን ሊሉ ይችላሉ? ሊታከሙ ይችላሉ። የለም እንደዚህ ግን ለህፃናትም፣ ለበሽተኞች፣ ለሽማግሌ፣ ለሀብታም፣ ለጤነኛ፣ ላተረፈ፣ ለከሰረ መቼም የትም በሚባል እኩል ቅድስት ቤተ ክርስቲያን እዚህ ሆስፒታሉ እዚህ አለ። ፋርማሲ የሚሰሩት ህክምናዎች ካህናት፣ ሰባካያን፣ ዲያቆናት አሉ። በዚህ ውስጥ ነው መድኃኒቱን የሰጠን። እመበላይክሙ ሥጋሁነ ወልደ እጓለእመሕያው ወይሰተይክሙ ደግሞ ክቡረ አልብክሙ ህይወት አለ። ሥጋዬን ደሜን ያልበላ የዘላለም ህይወት የለው። በአራት ነጥብ ዘጋ። ስለዚህ እኛ የተወለድነው ልደት ነው። ልደት እኛ ተወልደናል። ከዚህ በኋላ እሱ ተወልዶ ተጠምቆ ደግሞ ልደትን ሰጠን። አዋህደን፣ አንድ ተደረገን፣ ተዋህደ ዘላለማዊ እንድንሆን እንድንከብር ጸጋ እንዲኖረን አዋህደን፣ ጸጋ እንዲኖረን ከእሱ ጋር አንድ ሆነ አንድ ሆነ የዘላለማዊ ክብሩን ሰጠን። እግዚአብሔርን የምንሆንበትን አደረገን። ስለዚህ እኛ ደግ መሆን ያስፈልጋል። ምእመናን፣ በተለየ በዚህ ወቅት ፈተናው በዝቷል። ከኔ ይልቅ እናንተ በፈተናውም ተፈትናችሁ እኛም ብንፈተን ብዙ ተሻግራችሁ ለአሁኑ ቀን ደርሳችሁ ሊሆን ይችላል። ፈተና መቋቋም ያስፈልጋል። የምታዩት የዘመናችን ችግሩ አለ፣ ማህበራዊ ኑሮ አለ፣ አጠቃላይ የምንኖረው ጦርነቱ አለ፣ ረሃብ አለ፣ ችግር አለ። የምናየው በጆሯችን የምንሰማቸው ራሱ እኛን ያሳብዱናል። መረጋጋት ያስፈልጋል። ሰው ችግር ውስጥ ነው ያለው። አንዳንዴ የምንማረው ትምህርትም አልጠቀመንም። ታውቁታላችሁ፣ ሰው ብዙ ዓመት ያክል ዋጋ ከፍሎ ተምሮ ትምህርት አልጠቀመው። አንዳንዴ ወጣቶች እኮ ይቸገራሉ። ምን ነው ሰው ባልሆን ይላሉ። ምን ነው ሰው ውሃ ባልሆን፣ ስፈጠር እንደ ውሃ በፈሰስኩኝ፣ እንዳልማር ቤተሰብ የለኝም፣ ሰው የለኝም ብለው ተስፋ ይቆርጣሉ። እናቴም አባቴም ድሃ ናቸው፣ የሚረዳኝ የለም፣ አይዞሽ የሚለኝ አይዞህ የሚለኝ የለም የሚል ብዙ አለ። እናንተ ግን በእግዚአብሔር በተስፋ መኖርን የመሰለ የለም። ማን ነው በዚህ ዓለም ለዘላለሙ የኖረ? ማን ነው ሀብት ኑሮት ለዘላለሙ የኖረ? ድሃ ሆኖ መኖር መልካም ነው። ምእመናን ድሃ ናቸው ቅዱሳኖች፣ ነቢያቶች ድሃ ናቸው። ሰማዕታተ ቅዱሳነ የኩኑ ክቡራነ በኀቤሆሙ ተብሏል። ሰማዕታቱ ቅዱሳኑ፣ ደናግሉ፣ መነኮሳቱ፣ ካህናቱ በእኛ ዘንድ የተከበሩ ይሁኑ ብለው ሰለስቱ ምዕት በአንቀጽ 20 ላይ እኮ ዘግተዋቸዋል። ድሃ እኮ ናቸው። ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰበሉ። ማርያም ለጴጥሮስ ጽለው ለጳውሎስ ሰበሉ የነበረች ድንግል ማርያም ድሃ ነበረች። ምንም አልነበራት፣ ምንም የላት። በጸጋ ነበር የሚኖሩት። በጸጋ ነበር፣ በጸጋ መመላለስ ሳይኖረን እንድንኖር እንጂ እያለን እንዳንኖር እግዚአብሔር መለመን ያስፈልጋል። ብዙ ሰዎች እኮ አሁን እዚህ መጣውም ሀብት ስጠኝ ነው የሚል፣ ጤና ስጠኝ፣ በብዙም የለ ሀብት ስጠኝ፣ ቤት ስጠኝ። እርግጥ ቤት ያስፈልጋል፣ ግን ቢሆንም እግዚአብሔር ይኖርበት። እንዴ እኔ እኮ ብዙም አውቃቸዋለሁ፣ ከእናንተም በጎረቤት በጓደኛም በሽምግልናም እናቶችም አባቶችም ልታግዙ ትችላላችሁ። እንዴ ምን ያክል የታንጣለለ ቤላ ቤት ኑሮ፣ መኪናው በዝቶ ራስጌው፣ መስታወቱ፣ ዘመናዊ ትራስ፣ ያመረበት ፍርናሽ ተጨምሮበት እዚያ ላይ እየተኙ ሰላም የሌላቸው ሰዎች እንዳሉ አታውቁ? ምን ያክል በአዳጋ ጥር፣ በውሻ፣ በዘበኛ እየተጠበቁ እንቅልፍ የሌላቸውን ሰዎች አታውቁ? መንገድ ላይ እዚህ የኔ ቤት የተኙ ተለዩቸው። ትናንት በሰዓት ተኝተው አሁን በቀስቃሽ ነው የሚነሱት።
የሚልሱት የሚቀምሱት ያጡት መንታ መንታ ልጆቻቸውን ይዘው መንገድ ላይ ይጫወታሉ። እግዚአብሔር ሲያድል እንደዚህ ነው። እግዚአብሔር ሲጎበኝ እንደዚህ ነው። ቢኖር መልካም ነው፣ ቢኖርም ለእግዚአብሔር ነው፣ ባይኖርም ለእግዚአብሔር ነው። ስለዚህ እኛ እግዚአብሔርን ዘወትር የተወለደበትን በረት ማሰብ ያስፈልጋል። ሲኖር እንኳን መዓልተ ይሜር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት፣ ቀን ቀን በምኵራብ ያስተምራል፣ ማታ ማታ ደግሞ በደብረ ዘይት ዋሻ ነበረችው ላይ ከዋሻው ላይ ምንጭ የሚፈልቅበት የዝናብ ነጠብጣብ የሚፈስበት መሬቱ ላይ የሚቆረጣጥም የሚያቃጥል ከበረዶ የባሰ የምንጩ ላይ እዚያ ላይ ነበር ክርስቶስ የሚቆመው። ቆሞ ነበር የሚያድረው፣ ምንም አልነበረም። ስለዚህ ስንት ዓመት ልንኖር ነው ልንገራችሁ እስቲ። ማን ነው በበርበሬ ላይ ሸክላ እየጨመረ ለዘላለም የኖረ? ማን ነው በእንጀራ ላይ ጀሶ እየጨመረ ለዘላለም የኖረ? ማን ነው በማር ላይ ስኳር እየጨመረ ለዘላለም የኖረ? ማን ነው በቅቤ ላይ ሙዝ እየጨመረ ለዘላለም የኖረ? ማን ነው እሱ ያለውን አስራት በኩራቱን ከፍሎ ለእግዚአብሔር ሰጥቶ? ማን ነው የተጎዳ? ስማቸው አልተጻፈም እኮ እንዲህ ያሉት ሰዎች የለም። አስራት በኩራት ክፈሉ ሲባል ደመወዛችን ሲጨምር፣ ሀብታችን ሲትረፈረፍ፣ ግሮሰራችን ሲሞላ፣ ሱቃችን ሲሞላ፣ ደመወዛችን ሲጨምር አስራት በኩራት እንኳን ከፍልም። እኔ ምን እንደሆነ አናውቅም፣ ምን አይነት ሰዎች እንደሆን። አስራት በኩራታችን ከንስሐ አባቶቻችን እንዴ ሰባካያንን ለብቻ መጣቸው አማክሯቸው። ሰባካያን በእውነት ጸጋ የተጓነጸፈባቸው አባቶች ለዚህ ቤተ ክርስቲያን እውነቱን ለመናገር ሙሉ ናቸው። ሰባኪ የሆኑ ቀዳሽ የሆኑ ማህሌታዊ የሆኑ በቤተ ክርስቲያን ሶስት ነገር አለ። ስንት ነገር አለ? ሶስት ነገር። መቅደስ በሉ፣ ቅድስት፣ ቅኔ፣ ማህሌት። የምታዩቸው ሊቃውንቱ እንደ መቅደስ ቀዳሽ ናቸው፣ እንደ ቅኔ ማህሌት መርጌታ ናቸው፣ እንደ ቅድስት ደግሞ እንደ ቅድስት መርጌታ ናቸው፣ እንደ ቅኔ ማህሌት ሰባኪ ናቸው። ሶስቱን ያሟሉ። እርግጠኛ ነኝ ሆዳችን እኔ አሁን ነብይ ነህ ባትሉኝ ነጠላ ለብሰን ነው እንጂ ውስጣችን ሙሉ ነው፣ ደስ ብሎናል። እያንዳንዳችን የሚታይ ቢሆን አሁን ሙሉ ነው ሰውነታችን። ልባችን ቢታይ ጠቁሯል። እውነቴን ነው። የለም በቃ ነጠላ ልብስ ሸፍኖት ነው። ጎድሏል፣ ሆዳችን ጨንቆናል፣ ተጠብተናል። ምንም ጭንቀተኛ አልወጣም። ይጨንቃለን፣ እንወጣለን፣ እንወርዳለን፣ አልተሳካልንም፣ ምን እናድርግ እንላለን። ብሶታችን ሆዳችን ውስጥ ተቋጥሮ እስኪፈነዳ ነው የምንጠብቀው። መጠን እናማክራቸው። ምንድን ነው እስቲ ብሶታችን ብለን እናማክራቸው። ክምነው እዚህ ነው፣ ክምነው እዚህ ነው። መጣቸው በጸጋው በጸሎቱ አቡነ ዘበሰማያት ደግመው፣ ጸሎተ ማርያም ደግመው፣ እናንተን እግዚአብሔር ይፍታ እግዚአብሔር ይፍታሽ ሲሉ ያኔ ለዘላለሙ ብርሃን ሆናችሁ ትሄዳላችሁ። መጣችሁ እስቲ ተናገሩ። ለማን ትናገሩታላችሁ? ለጎረቤትም ብትናገሩት ጎረቤትም ታውቁታላችሁ። የቡና መጠጫ ነው የሚያደርግ። ለሰው ብትናገሩትም የዘመኑ ቃቤ ቲክቶክ የሚባል ያኔ ሳታዩት ቀርቶ ለሱ የገንዘብ መሰብሰቢያ ነው የሚያደርጋችሁ። ለማን ትናገራላችሁ እንዴ? ለማን ትናገሩት? መጣችሁ እዚህ ተናገሩት። ለሰው ተውት፣ ብቻ ለእግዚአብሔርና ለንስሐ አባት ብቻ ተናገሩ። ሌላው ተውት። ሌላው የሚሰማው መሳቂያ መሳለቂያ ነው የሚያደርጋችሁ ሰው። ድንግል ማርያም በቤተ መንግስቱ ነገስታቱ ሁሉ በዘውድና በእንቁ በአልማዝ በዝግባ የተለበጠ እየኖሩ ሰማይና ምድርን የፈጠረ አምላክ በዚያች በበረት ምንም ሳይነፍስ ቅጠል ለብሶ ተቀመጠ። ይህንን ማሰብ ያስፈልጋል። ክርስትና ማለት እየተረጎሙ መኖር ነው። ክርስትና ማለት እየተረጎሙ እያስተማሩ መኖር ነው። ስለ እግዚአብሔር መኖር ነው። ስለ እግዚአብሔር ስለ እውነት መኖር ነው። ስለ እውነት መኖር ማለት ስለ እግዚአብሔር መኖር ማለት ነው። ሰማይታቱን ማሰብ ያስፈልጋል። ሰማይታቱ በመጋዝ የተተረተሩት
ሰገደ ወተሎናከ እኛ ሁሉን ትተን ተከተልንህ ምን ታረግልን ይሆን አለ ጴጥሮስ። ምን አለ ሐዋርያት እኮ ነው ሁሉን ትተን ተከተል ምን አለው ቢሉ አንድ ሀያ አንድ በሬ ነበረው። እንደገና መረም ምናምን ስለነበረው ይህን ሀብት ጥሎ ተከተለው። ይህንን ትተው ነው ሐዋርያት የተከተሉት። በዕብራውያን ለተሰኙ ሰዎች ቅዱስ ጳውሎስ ሲጽፍ ምን አለ መሰላቸው? ይህች ዓለም ለእኛ አልተገባችምና ይህች ዓለም ለእኛ አልሆነችምና የፍየልና የበግ ሌጦ እየለበሱ ብርሃውን ይሸሻሉ። አየቱ ክርስትና ብርሃውን ይህ ዓለም ለእነሱ አልተገባቸውምና የፍየልና የበግ ሌጦ እየለበሱ ስለ ክርስቶስ ብለው ብርሃውን ይሸሹ፣ ስለ ክርስቶስ ብለው ተገረፉ፣ ስለ ክርስቶስ ብለው ታሰሩ፣ ስለ ክርስቶስ ብለው ለዘላለሙ በበረሃው ኖሩ። ድንጋ ተንተርሰው ጤዛ ልሰው የሚኖሩ ሆነ። ያማረ ይችን ዓለም አስጠልቷቸው ጳውሎስ እኮ ዓለም በእኔ ዘንድ የሞተች ናት አለ፣ እኔ ደግሞ በዓለም ዘንድ የሞትኩ ነኝ አለ። ምን ማለት ነው? ዓለምን ይህ የሞተ ትለኛለች፣ ዓለም በዓለም ዘንድ እኔ የሞትኩ ነኝ ማለት ዓለም ይህ የሞተ ነው ብላ ትንቀኛለች አለ። እንደገና ደግሞ ዓለም ዘንድ እኔ የሞተች ናት፣ በእኔ ዘንድ የሞተች ናት ማለት ዓለምን ተውኳት ማለት ነው። የዓለም ሥራ ውሸቱ፣ ቅጥፍናውን፣ ዝሙቱን፣ ይህንን በቃ አጠቃላይ የኃጢአቱን ሥራ ተውኩና እግዚአብሔር መሰልኩ አለ። እግዚአብሔርን መምሰል ያስፈልጋል። በእውነቱ እኮ ከዘማሪ ዘማሪ ከሰባኪ ሰባኪ እየተቀየረ እንሰበካለን። ሕይወታችን ተቀይሯል እንዴ? አልተቀየረም እኮ። ቅድም መምህራችን ሲጨነቁ ነበር ዘማሪ አልመጣ ብሎ። እኛም ትንሽ ታክሲውን ብራቅ ያለ ስለነበረ ሰፈራችን ትንሽ የጠዋቱ እንደምታውቁት ለዛ ነው። እናንተን እኮ ከዘማሪ ዘማሪ ስንት ዘማሪ መጥቷል፣ ስንት ሰባኪ መጥቷል። ግን መቼ ነው የምንሰማው? በምድር ላይ እንደሚኖሩት እንደ መናንያ አንዱ እንደና አቡነ ተክለ ማርያም እንደና አቡነ ሀብተ ማርያም እንደና አቡነ ተለያዩ ቅዱሳኖች አንሁን ብቻ ሰው ሆነን መኖር እንዴት ተሳነ? የለም እኮ ስንወጣ እዚህ ውስጥ ስንሆን ከንፈራችን እንመጣለን። ይካቡን ስንለቅ ግን ተመልሰት ግብራችን ታጥቦ ጭቃ አሳማን ታውቆታላችሁ። አሳማ ይታጠባል ተመልሶ ጭቃ ነው ተመልሶ ጭቃ። ለምንድን ነው እንደዚህ የምንሆነው? ሃይማኖትና ምግባር አንድ ላይ ሆኖ የክርስቶስን ልደት እያሰብ ሰሞኑን እንኳን የክርስቶስን ልደት ስናስብ ሰው ባህል ሲያከብር በፍየል አድርጎታል እንዴ? ፍየል አድርጎታል፣ በፍየል በበግ በተለያየ ነገር አደረገ። እንዲሁም አንድ ቅኔ አለ፣ አማርኛውን ልንገራችሁና በጓሩ ክርስቶስ በስጋ ተወለደ እኛ ደግሞ በስጋ ከበርን ብለዋል። እና ክርስቶስ ከኛ ስጋ ነው የተወለደው እንጂ ስጋ የእንስሳትን ስጋ አልሆነም። ሰው ባህል ሲያከብር የፍየሉ ነጠላው ይታጠባል፣ የጥበቡ የተለያየ ነገር ተደርጎ ነው የሚከብር። ጥሩ ነው፣ መልካም ነው እንዲያ መሆኑ። ግን እኛ ውስጥ ያለነው ኃጢአታችንስ እንዴት ነው? መጨነቅ አያስፈልግም፣ መጠበብ አያስፈልግም። የሰው ልጅ ምን ያክል ኃጢአት ቢኖርበት በአንድ ቀን ንስሐ ምል ወርቅ ይሆናል። ለዘላለሙ ኑረን በንስሐ እግዚአብሔርን ካሰብነው ወደ ንስሐ ከተመለስ በአንድ ቀን ይደመስሳል። አንድ ሰው አሁን ለምሳሌ ሰው ገሎ እስከ ሙቶም ሰው ገሏል እየተባለ ይነሳል። በአንዲት ደቂቃ ንስሐ ከገባ ግን እግዚአብሔር ፍቆታል። እኛ ግን ሁልጊዜ ኃጢአት ነው የምንሰራው። ለዘላለሙ የምንኖርበትን ከዘላለም ጋር የምንሆንበትን ለዘላለም መኖር ያስፈልጋል። ብዙ መማር አይደለም ልንገራቸው፣ ብዙ መጽሐፍ ቅዱሱን በመሸምደድ አይደለም፣ መጽሐፍ ቅዱሱን በመያዝ አይደለም። አልሰራችሁም ነው ውጤቱ እኮ። በዚህ በማቴዎስ ወንጌል ምዕራፍ 25 ላይ እኮ ስድስቱ ቃላት ነው ጌታ ሲመጣ የሚናገር። የለም መጽሐፍ ቅዱሱን ብንሸመድደው የተለየ ነገር ብናደርግ የለም። ይህ ትልቅ መዝገበ ጸሎት ይዘን ተንተርሰነው ብንተኛ እግዚአብሔር አይሰማም። በስራ ነው የሚገለጠው፣ መስራት ነው የሚያዋጣው፣ መስራት ነው ለሰዎች ልጅ የሚሆነው። እኛ በስራ መቀየር ያስፈልጋል።
በሥራ መኖር ያስፈልጋል። ማርያም መግደላዊት በትንሽ ወቅት ወርቅ ለዘላለም ስሟ ተጻፈ። በኃጢአት እንኳን የሰበሰበችው ገንዘቧ በቁም መስተዋቷ ተመልክታ ይህ ፈራሽ በስፋሽ ነው አለችና የሰበሰበችውን ገንዘቧን 30 ወቄት ወርቅ አምጥታ ሽቶ ገዝታ ክርስቶስን አበሰች። ለዘላለም በሻማ በራች። በአራቱ ወንጌላውያን ተጻፈች። የትንሣኤውን ብርሃን አየ። ወረውድ ሰንበት መጻት ማርያም መግደላዊት በጽባሐ መቃብር ዛዲሁ ጽልመት ወረከበ እምነ ሕድተ ሕማመ መቃብር ወሮጸት ወበጽሐ ኀበ ስምዖን ጴጥሮስ ወአበዝኩ ካለ ረድእ ዘያፈቅሮ እግዚእ ኢየሱስ። እሁድ ማታ ቅዳሜ ማታ ለእሁድ አጥቢያ ማርያም መግደላዊት ሌሎችም ማርያም መጡ። ከዚህ በኋላ ነው ወደበረ ሥጋሁ አሐዱ ትርጋጸ ወአሐዱ ትራጸ ኀበደበረ ሥጋሁ ለእግዚእ ኢየሱስ። አንዱ መልአክ በራስጌ አንዱ መልአክ በግርጌ ተቀምጠው መልአኩ ተመለከተ። መልአክን ማየት ጀመረች። ሰው የሰበሰበውን ኃጢአቱን እንኳን ለእግዚአብሔር ንስሐ ገብቶ ሲመጣ መልአክ ማየት ይጀምራል። ሰው ወደ እግዚአብሔር ቤት ሲመጣ የእግዚአብሔርን ቤተ መቅደስ ማየት ሲጀምር መላእክትን በእጁ መጨበጥ ይጀምራል። ከመላእክት ጋር መኖር ይጀምራል። ኃጢአት አለብን ኃጢአት ሰርተናል ብላችሁ በምንም ታምር እንዳትጨነቁ፣ በምንም ታምር እንዳታዝኑ። እናንተ ለምንድን ነው የምታዝኑት? ፈጣሪን ያክል አባት እያለን ፈጣሪን ያክል እግዚአብሔርን ያክል ጌታ እያለን ለምንድን ነው የምታፍሩት? መጠሽ ተናገሪ አትደብቂው። መጠ ተናገር አትደብቀው። ለዘላለሙ ተፍቆላችሁ ልክ እንደ ሻማ ታበራላችሁ። እንደ ሻማ ታበራላችሁ። ይቺ ሴት እኮ የነበረባት ኃጢአት ከጸጉሯ ብዛት ይልቅ ኃጢአቱ ይበዛል። በአንዲት ግን በንጹህ ልቡና ወደ እግዚአብሔር መጣች። ኃጢአቷንም ሳትሸሽግ አለቀሰች። በንባዋና በያዘችው ሽቶ አደባልቃ ማበስ ስትጀምር ያኔ ምን አለ? እትዊ በሰላም እይርከብኪ ዳግመኛ እንዳይደግመሽ በሰላም ሂጂ አላት። በሰላም ሂዱ የሚል ጌታ አለ። በሰላም ሂዱ። ወደ ኋላ ዘወር ብለን እንዳናይ የሚያደርግ አምላክ አለ። ለጊዜው ሂዱ ብሎ ሰው የሆነ ስራ ሰርቶ እንኳን ቢታሰር በስንት ወጣ ወረር ነው፣ በዋስ በጠበቃ ነው። እግዚአብሔር እንደዚህ የለም። መጣችሁ በቃል ተናገሩት። ያ የመቶ አለቃው ምንድና ያለው? በቃል ተናገረ እኮ ነው ያለው። በቃል ተናገረ። አንተ ወደ እኔ ቤት ልትመጣ አይቻልህም። በቃል ተናገረኝ። ተናገር በቃልህ፣ ባንደበትህ ተናገር። ይሃ ወልዴ ልጄ ድናል። ባንደበትህ ተናገረኛል። ያኔ ባንደበቱ ልጅ ድኖላል፣ በሰላም ሂድ ሲለው ያኔ ልጁ ሰዓቲቱ አንድ ሰዓት ነበር፣ ሰባት ሰዓት ነበረች። ሙቷል እኮ የሚገርማችሁ ተከፍኗል። ታዲያ በገሊላ በቅፍርናሆም አካባቢ የሚያስተምር ነበር። ክርስቶስ በሚያስተምርበት ሰዓት የሚፈውስ የሚያድን ክርስቶስ መጥቷልና ስለዚህ እሱን ሄደህ ለምን አትነግረውም ሲሉት፣ ሄደና ልጄ እንዲድን እባክህ እርዳኝ፣ አንድ ልጄ ነው አለ። ከዚህ በኋላ ነው ተነሳ አለ። እንዲነሳ ለከ እብለከ ተንስ ወሬዛ አንተ ጎበስ ተነስላለሁ አለ። ያኔ አፈፋለ ተነሳ። ክብር ለመድኃኒዓለም። እስቲ ልንላቸው እግዚአብሔር ይመስገን። በሽተኞች እኮ ነን፣ ታመናል እኮ ህመማችን። አሁን እዚህ ያለ ነው እያንዳንዳችን ብንፈተሽ ህመሙ ይለያያል እንጂ በሽተኛ እኮ ነን። ለዘላለም የምንጸናበት ለዘላለም የምንኖርበትን እግዚአብሔርን ስንለምነው ለኃጢአታችን ለዘላለም ይፋቃል። ደዌያችን ባልጋ ቁራኛ በደዌ ታኛ የተያዝ ነው እንኳን በሰላም ሂዱ የሚል አምላክ አለ። መታችሁ ንገሯቸው። ካህናቱ መምህራኑን አገልጋዩን ንገሯቸው። እነሱ በሰላም ሂዱ ይሏቸዋል። በሰላም ሂዱ ይሏቸዋል። ያለምንም ጭቅጭቅ
ያለምንም ንትርክ በሰላም ወደ ቤታችሁ ግቡ። ምን ተስፋ መሰላችሁ? እየኖርን መኖር ያስፈልጋል። እየኖርን ከእግዚአብሔር ጋር መኖር ያስፈልጋል። ያቺ ቤተልሔም ዛሬ የምታዩት ቤተልሔም ናት። በዚያስ ቤተልሔም ክርስቶስ ተወለደ። መጨረሻ ላይ በስተጀርባ ያለው በስተምስራቁ ቤተልሔም ናት። ምናልባት ስትመጡ የሆነ ሽታ ሊሸታችሁ ይችላል። ምናልባት ስትመጡ የሆነ ጠረን ሊሸታችሁ ይችላል። ወደ ውስጥ ቀረብ ስትሩ ግን ክፍት ስታረጉ ብርሃን የተጎናጸፈ ነው። ጠለቅ ብላችሁ ገብታችሁ ለዘላለም የሚያበራ አጥቢያ ኮከብ ሲያበራ ታዩታላችሁ። ከቤተልሔም አንስታችሁ ወደዚህ ስትመጡ ቀራኔውን ታገኛላችሁ። ቤተልሔም ክርስቶስ የተወለደባት ናት። ይህ ቤተ መቅደስ የተሰቀለበት ቀራኔው ነው። መከራ አለ። ከቤተልሔም አንስቶ እስከ ቤተ መቅደሱ ድረስ መከራ አለን። ምእመናን፣ ከሕይወት እስከ ሞት ድረስ መከራ አለብን። እስከ ተወልደን እስከምንሞት ድረስ ችግር አለብን፣ ጭንቀት አለብን። ክርስቶስ ከቤተልሔም ተወለደ እስከ ቀራኔው ድረስ መከራ ነበረ። ራብ ነበረ፣ ስደት ነበረ፣ ሾተል ነበረ፣ በምራቅ መጠፋት፣ መመታቱ፣ መገራፉ፣ በፍርድ አደባባይ መቆሙ፣ አጠቃላይ ይህ የተፈጸመው ግን ቀራኔው ላይ። ቀራኔው በቤተልሔም ተጀመረ፣ በቀራኔው ተጠናቀቀ። የቤተ ክርስቲያንም እኛ ስንወለድ ወደዚህ ምድር ስንመጣ ማልቀስ እኮ ነው። አንድ ሕፃን ሲወለድ መሬት ሲነካ ምን ይላል? ያለቅሳል። ይህ ዓለም እኮ ያስጠላል። የጭንቀት ዓለም እኮ ነው። ሕፃናቶቹ እኮ ምንም አያውቁ መሬት ሲነኩ ያኔ ያለቅሳሉ። ከስሜት ከልባቸው አውጥቶ ያለቅሳሉ፣ ያለቅሳሉ። እኛ የምናለቅስበት ዓለም ነው። ወደዚች ወደ ልቅሶ ዓለም መጣው ሲል ያ ሕፃን ያለቅሳል። ወደሚያስለቅሰው ወደሚያስነባው ወደ ችግሩ ወደ ጭንቀቱ ዓለም መጣው ሲል ያ ሕፃን ያለቅሳል። እንዲያያለ ያድጋል፣ ይታመማል፣ ይጨነቃል፣ ብዙ ፈተና ይደርስበታል። ያኔ ሞተ ተብሎ ደግሞ ዜና ይሰማል። ይች ዓለም እኮ የእኛ የሞት ደብዳቤያችን ናት። ይች ዓለም ለእኛ የልቅሶ ከተማችን ናት። ይች ዓለም የእኛ የጭንቀት አገራችን ናት። እስከ መቼ ድረስ ነው እግዚአብሔርን ረስተን? እስከ መቼ ድረስ ነው ወደ ቤተ መቅደሱ ለመምጣት የተሳነን? ሥጋ ደሙን ለመብላት እንኳን የተሳነን ለምንድን ነው? የልደት ሁልጊዜም በግበግ ታርዳለች። አንዳንድ ፍየል፣ አንዳንድ በግ የማያርድ የለም። የፋሲካም የማያርድ ሰው የለም። ሁሌ በየዓመቱ እናርዳለን። እኛ የምንበላው አንዴ በቀራኔው አደባባይ የተሰወውን በግ ነው የምንበላው። አገልግሎቱ የማያልፈውን በግ ነው የምንበላው። ያ መቼ ነው ካልኳችሁ፣ በግርግምት በዚያ በቤተልሔም ወተጠብ ወጠብለለቶ በአጽርቅ ተጠቅልሎ ከዚህ በኋላ ነው መላይ ንሁር ወረንስሱ ውስተ ቤተልሔም ወናይምር ዘንተ ነገረ እግዚአብሔር ዛራ ያለ እግዚአብሔር አለ። አያችሁ፣ ንሁር ወናንሶሱ ወደ ቤተ መቅደስ እስቲ ወደዚህ እንመላለስ። ወናይምር ዘንተ ነገረ እግዚአብሔር በነቢያት ያናገረውን በሱባኤ የቆጠረውን ያን የተፈጸመ እንሂድ ዛራ ያለ እግዚአብሔር እግዚአብሔር የገለጸልን ምስጢር እንወቅ ብለው ወደ ቤተልሔም መላእክትና ኑሮት እየተመራሩ ሄዱ። መታደል ነው። የሰው ልጅ ሲታደል በተናቁት ቦታ ይገኛል። ምእመናን፣ አንድ ንጉሥ እግዚአብሔርን ለመነው። እግዚአብሔር መቼ ልይህ አለ። ምን ልይህ አለ? መቼ ልይህ? ወፍራም ነህ? ቀጭን ነህ? ምንድን ነህ? ረጅም ነህ? አጭር ነህ? በምን ምስል ነህ ያለህ? ሲመቸ ልይህ እግዚአብሔር ብቻ ልይህ ብሎ እግዚአብሔርን ጠየቀ። እግዚአብሔርም እሁድ ስድስት ሰዓት ላይ ልክ እንደ እንጦጦ ተራራ ካለ ቦታ ላይ እገኛለሁ። ምእመናኑን ሰብስበህ ህዝቡን ሰብስበህ ስድስት ሰዓት ላይ እዚያ ላይ ጠብቀኝ፣ እኔ እገለጻለሁ ብሎ ለንጉሱ ነገረ። ንጉሱ አዋጅ አሳወጀ። ህዝቡ ሰማ። ከቅዳሜ ጧት ጀምሮ ወደ ተራራው መጓዝ ጀመረ። ከተራራው በታች አንድ እጁ እግሩ የተቆራረጠ ደካማ የነቢጤ ተቀምጧል። ታዲያ ቅዳሜ ሲሄዱ
የሚሄዱን ሰዎች እባካችሁ እኔም እግዚአብሔር እለየው። ወፍራም ነው ቀጭን ነው? ረጅም ነው አጭር ነው? ምንድን ነው እግዚአብሔር? እስቲ እለየው እባካችሁ ውሰዱ ሲል አይ ቦታ ይያዝብናል እያሉ እያለፉት አንችልም እያሉ እያለፉት ሲሄድ እሁድ ደረሰ። እሁድም ትላልቅ ሰዎች እንደዚህ የተባሉ ሰዎች ሲሄዱ አንችልም እኛ እንሸከምም ቦታ ይያዝብናል እያሉ ሲሄዱ መጨረሻ ላይ ንጉስ በፈረስ ተሰቅሎ ነጭ ጃኖ ለብሶ መጣ። ላ ንጉስ ሆይ ሻመስ ንገስ እባክህን እግዚአብሔር ለይው እባክህ ሰደኛ ነው። አይ አንደኛ ንጉሱ አልመጣም ብሎ እግዚአብሔር ሊሄድ ይችላል ተሎ መገኘት አለበት። ሁለተኛ ደግሞ ልብስ የታቆሻለህ ስለዚህ አንተ እዚህ ቆይ እሄዳለሁ ብሎ ጥሎት ሄደ። አንድ ደግሞ ደካማ በመጨረሻ ላይ ደካማ እንደዚህ መቋሚያቸውን ይዘው ወደዚያ ተራራ ሲመጡ አባቴ እስቲ እኔንም ይወሰዱኛል። አባት ምን ችግር አለው? ሰው የሚረዳው ከኪስ አይደለም ከልብ ነው። ናስ ልሞክር አሉና ማዘል ጀመሩ። ይህ ሰው በየደቂቃው መካ ይከብዳል ይጨምራል ክብደቱ። 60 ኪሎ የነበረው 70 ኪሎ ሆነ። 70 ኪሎ የነበረው 80 እያለ እያለ 120 ኪሎ ሆነ። እኔስ የምትገለጠው እግዚአብሔር አንተ ነህ መሰል ብለው ሲጠይቁት ያንን ደካማ አባቴ ሁሉም ረሰኝ፣ ንጉስ የተባለውም ረሰኝ፣ ሀብታም የተባለውም ረሰኝ፣ አማኝ ነኝ ያለው ሁሉ ረሰኝ፣ አንተ ግን ተሸከምከኝ ብሎ ጀርባቸው ላይ ተሰወረ። እግዚአብሔር የሚገለጠው በደካሞች ነው። እግዚአብሔር የሚገለጠው በእኔ ቢጤዎች ነው። እግዚአብሔር የሚገለጠው በጥቂት ነገር ነው። ለዚህ ነው ክርስቶስ በበረት ምንም በሌላቸው በረት ላይ የሆነ በተናቁ ሰዎች ላይ ነው። የሚገርማችሁ ሐዋርያት ፎጣ ለባሾች ናቸው። በእኛ ሀገር በዚህ በእኛ በኢትዮጵያ ምናልባች ይኸው እኛን የምንለው እንጂ ሌላ ሰው ሲያመጣው እኛ እንቀበለዋለን። ምሳሌ ፋቂ የሚባል ሽመና የሚሰሩ ደበላንሳ፣ እነዚህ ቀጥቃጮች፣ በቃ እነዚህ እነዚህን የመሰሉ ሰዎች በሀገራችን በዚህ ወደ ገጠሯ ኢትዮጵያ ወጣ ስትሉ ለጋብቻ እንኳን እጮት አይሆኑ። ምክንያቱም ከነዚህ ዘር ለምን ተጋባ ተብሎ ልጅቱ ብታገባ ከቤተሰብ ትለያለች፣ ልጁ ቢያገባ ከቤተሰብ ይገለላል። ማለቴ በቃ የተለዩ ናቸው የሚባሉት እንደተናቁ ናቸው። እና እነዚህ ሐዋርያት እነ ጴጥሮስ እነ ያዕቆብ እነ ዮሐንስ እነዚህ የተናቁ ናቸው። ድግር የሚጠር በእስራኤል ሀገር ደግሞ ድግር የሚጠር አሳ የሚያጠምድ እነዚህ እነዚህን የመሳሰለ መረብ የሚሰራ ቀራጭ እነዚህ እነዚህ የተናቁ ናቸው። ክርስቶስ ግን የጠራ የተናቁትን ነው። የተናቁትን ሐዋርያት ጠራ። ጴጥሮስ የተናቀ ነበረ፣ ጠራው፣ ሊቀ ካህናት አደረገው፣ ፓትርያርክ አደረገው። አንተ ጴጥሮስ ማለት ኮክ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔ ትሰራለች፣ አጋንንትም በእሷ ላይ አይሰለጥኑም አያሸንፏትም ብሎ ለዘላለሙ ቃል ኪዳን ሰጠው። የተናቀው ዮሐንስ የተባለውን ፍስሐ ወሐሴት ብሎ ሰጠው። ያዕቆብ ማለት አይቃጼ ሰኮና፣ የቀድሞ ያዕቆብ አይቃጼ ሰኮና እንደረብ አንተም አይቃጼ ትምህርተ መናፍቃን በወንጌል የምታጸና ነው አለው። ቀራጭ የነበረው ማቴዎስን፣ ማቴዎስ ማለት ህሩይም መጸብሐ፣ የተመረጠ ለመጸብሐዎች ሳይሆን ለእግዚአብሔር እንዲመረጥ አደረገ። እነ ሉቃስ መድኃኒት፣ የጊዜያዊ መድኃኒት ነበር፣ ለዘላለማዊ መድኃኒት የሚሆን የነፍስ መድኃኒትን የሚሰጡ አደረገ። ስለዚህ እግዚአብሔር የተናቁትን ይወዳል፣ የተናቁትን። ስለዚህ እኛ ብንናቅ እግዚአብሔር ያከብረናል፣ እግዚአብሔር በእኛ ላይ ይገለጣል። ስንቶች የኔ ቢጤ የነበሩት በቅተዋል። ስንቶች የኔ ቢጤ በተለያዩ ቦታ ስትሄዱ የተናቁ ሰዎች ብርሃን ከነሱ ላይ ሲያርፍ ይታያሉ። መጨረሻ ላይ እንዲሁም ምግብ ሳይበሉ ምንም ሳይሉ እስካሁን ድረስ ያሉ አሉ፣ ምናውቃቸው። ግን የኔ ቢጤ ነበሩ፣ መንገድ ላይ ነበር የሚኖሩ፣ አቧራ የሚወድባቸው፣ ሰው የናቃቸው ነበሩ። ለእግዚአብሔር በቁ። ያንኛውን መነጠቅ ጀመሩ፣ ወደዚያ ላይ መነጠቅ። ይህ እዚህ ላይ የተቀመጠው የሰማያትን የሰማይ ግድግዳ ሆነ ላይ መመለከት ጀመሩ።
የሰማይ ጣራውን መመልከት ጀምሩ። የመሬት መሰረቱን መመልከት ይጀምራሉ። ሰው ሲበቃ ከእግዚአብሔር ጋር ሲሆን እንደነዚህ መላእክት ከመላእክት ጋር መኖር ይጀምራል። ከቅዱሳን ጋር መኖር ይጀምራል። ሕይወቱ ለእግዚአብሔር ማድረግ ይጀምራል። እንዲህ ሲሆን ለዘላለም ጸንቶ የእግዚአብሔርን ሥራ ማድረግ ይጀምራል። የተከበራችሁ የእግዚአብሔር ቤተሰቦች ተዉት፣ መንነንም ገዳማት አንሂድ። እውነቱን ለመናገርማ ገዳማት የሚስም ከኛ የበለጠ ማን አለ? ደብረ ሊባኖስ በየሳምንቱ እንሄዳለን፣ ቁልቢ ገብርኤል እንሄዳለን፣ ግሸን እንሄዳለን፣ አክሱም እንሄዳለን፣ ምን ላሊበላ በየዓመቱ እንሄዳለን። ነገር ግን መቼ ሕይወታችን ተቀየረ? የአሁኑ ጉዞ ጉዝጉዞ ሆኗል። እንደምታውቁት ቢራው ተጭኖ ነው የሚሄደው፣ ስጋው ተይዞ። ምን ሆድ ነው እንጂ ለመጎብኘት ይሄድ ነው? ሆቴል ለመጎብኘት ነው እንጂ ይሄድ እኮ ገዳም አይደለም። የለም እኛ የምናውቀው ላሊበላ ሲከድ በባዶ እግራቸው ሄደው ከዚያ ያሉት ሰዎች ለበረከት እግራቸውን ያጥባሉ። ተመልሰው ወደ ቤታቸው ሲመጡ ቤተሰቦች ከበው እግራቸውን አጥበው በታጠቡበት ልብሳቸውን ያጥቡት ነበር፣ በረከት ያገኙበት ነበር። የለም እኮ ዝም ላይ እኮ ስንት ሄደናል፣ ስንት ሄደናል። ምናልባች አንዳንድ ጊዜ ከዚህ ቦታ ከሄር ልክ እንደ 40 ቀን ሕፃን እንሆናለን፣ ኃጢአታችን ይፋቃል። ሞኝ እንዳትሆኑ። ሰው ንስሐ ሳይገባ የመጨረሻ መንግሥተ ሰማያት አይገባ። 30 ቦታ ይህ አጭር ልንገራችሁ፣ ሰው ንስሐ ነው የሚያስፈልገው። ንስሑ ወእመኑ እስመ ቀርበ ፊት መንግሥተ ሰማያት ዮሐንስ ተናገረ። ክርስቶስም መጀመሪያ ስብከት ያደረገ ይችል ንስሐ መግባት ነው። የለም በቃ ታጥቦ ጭቃ እየሆነ ያለ ነው። ስለዚህ እኛ ክርስቶስ የተወለደልን ለእኛ ነው። ክርስቶስ ለሰዎች ነው የተወለደው። ክርስቶስ የተወለደው ዘላለማዊ የምንኖርበትን ነው እና እኛ ከእግዚአብሔር ጋር መኖር ያስፈልጋል። የተከበራቸው የእግዚአብሔር ቤተሰቦች ንስሐ ግቡ። ንስሐ አባት የሌለው አለ? እስቲ እጅ አውጡ። እዚህ ንስሐ አባት የሌለው እጅ አውጡ። አትፈሩ፣ ይህ እኮ አያሳፍርም። ምናልባች ከሌላ ቦታ መጠን ሊሆን ይችላል። እሺ፣ አንድ ሌላስ? ሁለት፣ ሶስት። ንስሐ አባት የሌላችሁ፣ ንስሐ አባት የሌላችሁ እዚያ ወደ ምረት ትመጣላችሁ፣ አሁን ማለት ነው። ሌላ አትፈሩ። ንስሐ አባት የሌላችሁ እዚህ ወደ ምረት ነው። እንዴ ነገን ሞት ዛሬን ሞት ሳናውቀው በጣም እኮ ሞኝነት እኮ ነው። እርግጠኛ ነኝ የምነግራችሁ፣ እኔ ይህንን ወጥቼ መንቃብራውን መራቂያ ትን ብሎ ልሞት እችላለሁ እኮ። እንዴ እንደምንኖር ታውቃላችሁ? የለም እኮ የምንኖርበትን አናውቅም። እስከ መቼ ድረስ ነው? እርግጠኛ ነኝ እየፈራችሁ፣ እርግጠኛ ነኝ እያፈራችሁ። ኑ በቃ ዛሬ እዚህ የመጣችሁ ዛሬ ኑና አባቶች አሉ ምን ምን የመሰሉ ቤተ ክርስቲያኗን ለአገልግሎት ለምስጋና ሰባኪ ቀዳሽ ሆኑ። ስለዚህ ኑና አባቶቻችን ጋር ተነጋገሩ። የሚያስፈልጋችሁን ደግሞ ካህናት እናንተ ራሳችሁ አውቃችሁ የፈለጋችሁትን እነሱ ለምትፈልጉት ሰው ሊልኳችሁ ይችላሉ። ስለዚህ ለማንኛውም ንስሐ አባት የሌላችሁ ወደዚህ ትመጣላችሁ። ስለዚህ እኛ በበረቱ ተገኝተን በረት ይቺ ቤተ ክርስቲያን ናት። ማናት? ይቺ ቤተ ክርስቲያን ናት። ክርስቶስ የተወለደባት ይቺ ናት። በዚህ ምን አለ? እናንተ አላችሁ። ኖሎት እናንተ ናችሁ እረኞች። መላእክት እነ ቅዱስ ገብርኤል እነ ቅዱስ ሚካኤል፣ እመቤታችን እማምላክ ወላዲተ አምላክ የነገሯትን የማትረሳ የለመኗትን የማትነሳ እማምላክ ያለችበት ነው። መጣችሁ ደፋ ብላችሁ ተናገሩ። ስለዚህ ይህች በረት ናት። ከዚህ መላእክት ጋር ህብረት ኑሮን ስጋውን ደሙን ጠጥተን የመንግስት ወራሽ እንድንሆን እግዚአብሔር አምላካችን ይርዳን። ያስተማረን የገሰጸን እግዚአብሔር የተመሰገነ ይሁን። ቀለም በጎደለ ቃለ እግዚአብሔር በነጠበ ሊቃውንት ይምሩት። ወስብሐት ለእግዚአብሔር። ቃሎቱን ያሰማልን። ዘለላችሁ እግዚአብሔርን አመስግኑ። ይደገማል፣ ደገሙ። አሁንም ዘለላችሁ እግዚአብሔርን አመስግኑ። አዎ እንግዲህ መምህራችን መጋቢ ሐዲስ መምህር አምደወርቅ በሚገባ ወቅቱን ዘመኑን በዋጀ ዕለቱን አስመልክተው በደንብ አድርገው ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልደት በምን ተወለደ፣ እንዴት ተወለደ የሚለውን
ከኛ የዘመን ጉዞ ጋር ያነጻጸሩ በደንብ አድርገው አስተምረውናል። ቃለ ሕይወት ያሰማልን፣ ያገልግሎት ዘመናቸውን ለሁሉ እግዚአብሔር ያድልልን። እልል ብላችሁ ለመምህራችን ሞራል ስጧቸው። መምህራችን ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን።